ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው የአበሻ ቺፖትሊ አሰራርን ነው። አሁን የማሳያችሁ ትክክለኛውን የቺፖትሊ አሰራር አይደለም። በተለይ ደግሞ ኢትዮጵያ በብዛትም የተለመደ ምግብ አይደለም። ልጄ ይሄንን ቺፖትሊን አስመስሎ ሰርቶ ብዙ ጊዜ ይመገባል ይወደዋል። ስለዚህ እኛ ደግሞ ያበሻ ቺፖትሊን ብለን ሰይመን እስቲ እኔ እንደምሰራውና እኔ የምወደውን ስሬና ሳያቸው በጣም ይጠቅማል በቀላሉም የሚደርስ ነው ስላለ ይሄንን እናንተ እንድትጠቀሙበት ሰርቼ አሳያችኋለሁ ማለት ነው። አሁን የሚያስፈልጉን ነገሮች አቮካዶ፣ እርጎ፣ ቀይ ሽንኩርት፣ ቱና፣ ጨው፣ ሚጥሚጣ፣ ዘይት፣ የደቀቀ ነጭ ሽንኩርት፣ ሩዝ እነዚህ አትክልቶች ናቸው። ካሮት፣ ፎሰሊያና በቆሎ እነዚህን ነው ቀላቅለን የምንሰራው። እሺ ሩዙን አጥባለሁ። ትንሽ ዘፍዘፍ ይበል ውሃ ተዳለ ለማቀቀያ። አሁን ሩዙ ትንሽ ራስ ይበል። ሩዙ እስከሚርስ ድረስ ውሃው መፍላት ስላለበት ውሃ ጨምራለሁ። ሩዙ እዚህ ጋር 1.5 ድረስ ነው የለካሁት። ሩዙ በተለካበት 2 ጊዜ ነው ውሃ ምን ጨምራው። ስለዚህ ውሃውን ጨምራለሁ ማለት ነው። ትንሽ ለማጣፈጫ ጨው ጨምራለሁ። ስለማይችል ትንሽ ነው ጨምረው በኋላ ይስተካከላል። በቃ አሁን ከድናረግና እንዲፈላ ጠብቃለሁ። ሩዙን አጥባለሁ። ሩዙ በጣም መዘፍዘፍ የለበትም እንደ ሩዙ ሁኔታ ነውና እኔ አሁን እሽት አድርጌ ውሃው ንጹህ እስከሚሆን አጥቤ አዘጋጀዋለሁ። ውሃው ፈልቷል። ሩዙን እጨምራለሁ። አማስላለሁ። አሁን እስከሚፈላ አማስላለሁ እኩል ሙቀቱን እንዲያገኝ ማለት ነው። በቃ አሁን ይኸውላችሁ ቀስ ብሎ መፍላት ጀምሯል። ስለዚህ እሳቱን እስከመጨረሻው አጠፋና ክድን አደርገዋለሁ በእንፋሎቱ እንዲበስል። ሩዙ እስከሚበስል ድረስ አትክልቱን እንሰራለን ማለት ነው። ሽንኩርትና አትክልቱን የቀድሙን ሽንኩርቱን አስቀድማለሁ። እኔ በደቀቀ በደረቅ ነጭ ሽንኩርት ነው ጨምሬ የምሰራው። ካለ እርጥብ ነጭ ሽንኩርት ከዚህ ጋር አቀላቅሎ መጥበስ ይቻላል ማለት ነው። ሩዟ ትንሽ ነጭ ይሄ ሽንኩርት ይበቃል። አሁን ሽንኩርትን በመናቁላላበት ጊዜ ለወጥና ለሩዝ ከሌላ ጋር ለምንሰራቸው ነገሮች ይላያሉ ስለጠብሳቸው። ይሄኛው አሁን ውሃውን መጠጥ አድርጓል። ቲማቲሙን እጨምራለሁ ትንሽ መጠጥ ካለ በኋላ። አሁን ቲማቲሙን እጨምራለሁ። ቲማቲሙን ቀደም ራስቸው ነው ያላቀረብኩት። ይሄንን ቀስ ብዬ እንዳይቃጠልብኝ ተጠንቅቄ እጠብሳለሁ ጣዕሙ እንዳይበላሽ ማለት ነው። አሁን ዘይት ጨምራለሁ። ትንሽ ጠበስ አደርጋለሁኝ እንዲጣፍጥ የቲማቲሙና የሽንኩርቱ መጠበስ ያጣፍጠዋል ይሄን ያህል ከተጠበሰ ይበቃዋል ነጭ ሽንኩርቱን እጨምራለሁ ያጣፍጠዋል ነጭ ሽንኩርት በርከት ሲል መልኩ ማማር አለበት በጣም መብሰል የለበትም ለዚህ ነው ቀስ ብዬ የምጠብሰው ሰዓቱን ጨመር ቀነስ እያደረኩ ነው አሁን አትክልቱን እጨምራለሁ አልቆየሁም ሰዓቱን ቀነስ ላክ እሳቱን ጨመራሁን አቃው እዚች ሆኜ ጥብስ እስከሚል ድረስ በደንብ አማስላለሁ ዝም ብሎ ግልብጥ ተደርጎ ሲጨመር ምግቡ ራሱ ቶሎ አይቆይም እነዚህ አትክልቶቹ መጠበስ አለባቸው እስቲ በስሎ እንደሆነ ወይም ዋሁን ጨርሶ እንደው አያለው ውሃ የለውም እና ማንኪያውን አልያዘም ማለት ነው በስሏል ከላይ ያለው በእንፋሎቱ እንደገና እንዲበስል ይሄን ወደዚህ አደርጋለሁ ሽፍ ሽፍ እናደርግና አቆየዋለሁ አሁን ይኸውላችሁ ጥብስ ብሏል በትክክል መጠበሱ የሚያስታውቃችሁ ድምጹን ስሙት ቀቀቀቀ ይላል በጣም ቆንጆ ነው ጣዕሙ እንደገና ይቆያል ሳይበላሽ ማለት ነው ስለዚህ ለመጣፈጥም ለመቆየትም ይጠቅማል ማለት ነው ለፍላጎትም በርከት አርጋችሁ ልሰሩ ትችላላችሁ ዝም ብሎ የከላይ ከገባ ሳይጠበስ ሊቆይላችሁ አይችልም ለወዲያው ነው ቆንጆ እና አሁን እሳቱን አጠፋና እቀላቅለዋለሁ ቀደም ወዳው ነው ከደን እንዳረኩት ሰዓቱን ያጠፋውት ሩዙን ማለት ነው አሁን ሲማሰል ቀስ ብሎ ነው እንዳይሰባበር ይኸውላችሁ ቆንጆ ሆኖ በስሏል እቺ እንደዚህ ቀስ ብላችሁ ገልበጥ ለሩዝ እንዲ ስሩ ሰፋ ያለ ድስት ቆንጆ ነው ቀቅሎ ደሞ ሩዝን ዝም ብሎ ማስቀመጥ ይድበለበላል አይበተንምና ቶሎ እንዲቀዘቅዝና በተን እንዲል ማድረግ ያስፈልጋል አሁን ወደ ገበታ ማቅረብ ነው ልጄ ምንና ምንን ቀላቅሎ እንዴት አርጎ አቅርቦ እንደሚበላ አሳያችኋለሁ እሱ እስከናቀራረቡ ነው የሚወደው እናንተም ተወዱታላችሁ እንዳልኳችሁ ጥብስ አርጋችሁ ከሰራችሁት በርከት አርጋችሁ ፍሪጅ ካረጋችሁ ለተወሰነ ቀናት ይጠቅማል ያገለግላል ማለት ነው ስለዚህ አሁን እኔ ያወጣለሁ እንዳይበተን ቀስ ብሎ እንደሚበቃችሁል ማቅረብ ማለት ነው ደሞ ወደዚህ ላድርገው እንዲመቸኝ ቀጥሎ ልጄ የሚያደርገው ቱናውን ከላይ ነው የሚጨምርበት ቀጥሎ ሚጥሚጣ ነው የሚጥሚጣው ጉዳይ ለኔ የሚደንቀኛል እስቲ እናንተም ተካፈሉኝ እንጂ በጣም ብዙ አድርጎ ነው የሚበላው እኔ ሁሉ ጊዜ አረባክ እንዳልኩ ነው ግን ይወዳል ቀነስ አርጌ ነው የማረገው አሁን እኔ ስለማረክ ካነሰ ይጨምር እንጂ አይኔ ያየየን ሁሉ አልጨምርም መልኩን ሁሉ ይቀይራል የሚጥሚጣው ብዛት ራሱ ሲበላ ማለት ነው በደም ልውስ ነው የሚያረጋው አሁን ይቃው በደም ባይመቸኝም እንደሱ ለመለወስ ቀጥሎ የሚጨምረው እርጎ ነው ይበቃል ተመልካቾች እንግዲህ የዛሬውን ስራ ሰርቼ ጨርሻለሁ እንደዚህ አድርጎ ነው እሱ ሁሉ ጊዜ የሚመገበው እንደዋንኛ ምግቡ ነው በጣም ነው የሚገርመኝ እኔ ከሌለ እንኳን ማየለም እንደ ያልሰራሽልኝም እንደ ምናምን ይላል በተለየ የሚጥምጣው ጉዳይ በጣም ነው የሚያስፈራው ሲበላ ማለት ነው ስለዚህ እሱ እኔ ይሄን ወደዋለሁኝ ሊወዱ ስለሚችሉ እስቲ ስሪና አሳይልኝ እንደኔም የሚጠቀሙበት ሊኖር ይችላል ብሏል እስቲ ቀማሱና ሞክሩለት ይጠቅማል እንደኔ አርጋቸው በደም ባቁላልታቸው ስሩት እንዲቆይላችሁ ጊዜ ለሌላቸው ልጆችም እህቶችም ወንድሞችም ይሆናልና እንግዲህ ቀመሱት ጨርሻለሁ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ ደህና ቆዩ